ክፍል 25 ምዕራፍ 8 የወገን ጦር ከመከላከል ወደ ማጥቃት ተሸጋገረ። የወገን ግብረ ኃይሎች ዘመቻ አሰላለፍና ግብ በ1970 ዓመተ ምህረት መጨረሻ የምስራቁ ድል በሰሜንም ይደገማል በሚለው የወቅቱ መፈክር መሰረት የሶማሌው ጦር ተባሮ ከፊል ወደ ምስራቅ ግንባር ፊቱን በማዞር ድሉን አጠናክሮ መልሶ መቋቋም አደረገ። አብዛኛው ጦር ደግሞ ወደ ሰሜን ተጉዞ ትግራይና ጎንደር ገባ። በሊቀመንበሩ የተመራው የአብዮታዊ ዘመቻ ጠቅላይ መምሪያም ጦሩን ለማስተባበርና ወደ ኤርትራ የሚደረገውን ዘመቻ ለመምራት መቀሌ ተቋቋመ። አጥቂው ጦርም የዝግጅት ማጠናከሪያና መነሻ በወታደራዊ አጠራር መሰብሰቢያ ወረዳ ሁመራ፣ አዲግራት፣ ኢንቲጮ፣ አድዋና ሽሬ ደርሰው የመጨረሻው ቅስቀሳና ዝግጅት ተደርጎላቸው በሊቀመንበሩ ተጎበኙ። ኮሎኔል በኋላም ሜጀር ጀነራል አስራት ብሩ የ602ኛ ግብረ ኃይል አዛዥ ከሽሬ ባሬንቱ አጥቂ ጀግናው ኮሎኔል ካሳ ገብረ ማርያም የ603ኛ ግብረ ኃይል አዛዥ ኮሎኔል ሰይፉ ወልዴ ኮሎኔል በኋላም ብርጋዴር ጀነራል ታሪኩ አይኔን ኮሎኔል ኃይሉን በንዑስ ግብረ ኃይል አዛዥነት ይጨምራል። ከዛ ላምበሳ ከኢንቲጮና ከአድዋ በመነሳት ወደ አስመራ አጥቂ ሜጀር ጀነራል ቁምላቸው ደጀኔ የ604ኛ የመቀሌ ተከላካይ ጦር አዛዥ ሜጀር ጀነራል አበራ አበበ የ605ኛ የምጽዋ ተከላካይ ጦር አዛዥ ሜጀር ጀነራል መርዕድ ንጉሴ የ606ኛ ግብረ ኃይል አዛዥ እኔ የነበርኩበት የአስመራ ተከላካይ ጦር አዛዥ ከላይ ስማቸው የተጠቀሱ አዛዦች ሁሉም ዛሬ በህይወት የሉም። አብዛኛዎቹ የተሰዉት በጦርነት ነው። የተረፉትም የሞቱት ወይም የተገደሉት በ1981 ዓመተ ምህረት መፈንቅለ መንግስት ሙከራና በወያኔ እስር ቤት ነው። በእነሱ የተመሩት አጥቂ ግብረ ኃይሎች ከውጭ ወደ ውስጥ ያጠቁና እየገሰገሱ ባሬንቱና አስመራ በተቃረበበት ጊዜ ለአመታት ተከቦ በመከላከያ የቆየው እኔም የነበርኩበት ተከላካይ ሰራዊት የአስመራ ዙሪያ ከውስጥ ወደ ውጭ ማጥቃቱን በማገዝ በሁለት አቅጣጫ ስጋት ላይ ወድቆ የነበረውን አስመራን በ5 ኪሎ ሜትር ከቦ የከረመውን ሻዕቢያ ሳይዋጋ ይዞታውን ለቆ እንዲያፈገፍግ ገዛ አድርጓል። በዚህም ድል ለረጅም ጊዜ ኤርትራን ከመሃል ሀገር የሚያገናኙ መንገዶችም ተከፈቱ። በተለይ አስመራን ከመሃል ሀገር የሚያገናኘው የደቀ መሃሪና የመንደፈራ አቅጣጫ መንገዶች ዱባርባና ደቀ መሃሪ ላይ ከመሃል ሀገር የመጣው ጦር ተከቦ የቆየው ጦርና የአካባቢው ህዝብ ጭምር በተገኘበት የደመቀ በዓል ተደርጎ መንገዶች በይፋ ተከፈቱ። የኤርትራ ህዝብና ጦርም ከመሃል ሀገር ጋር በተሽከርካሪ መገናኘት ጀመረ። መቀሌ ተዘጋጅቶ የነበረው የስንቅ ክምችት አስመራ ገባ። በአንጻሩም የሻዕቢያና የጀብሃ ሞራል ወደቀ። ሻዕቢያ አስመራ ደቡብ ይዞታውን ቢለቅም ሙሉ በሙሉ ከአስመራ ሳይርቅ ወደ ሰሜን አቅጣጫ ዞሮ የወገን ጦር ጉዞውን ወደ ከረንና ምጽዋ እንዳይቀጥል የሰሜንና የምስራቅ አስመራን እንዲሁም ያቆርዳትን ይዞታውን አጠናከረ። ግብረ ኃይሎች በያዟቸው የመጀመሪያ ግባቸው ላይ መልሶ መቋቋም ለወደፊቱ ውጊያ ዝግጅት ማድረግ ጀመሩ። ከመሃል ሀገር የመጣ ኪነት በየጦሩ ግንባር እየተዘዋወረ ለድሉ ማብሰርና ለተከታዩ ውጊያ ዝግጅት ቅስቀሳ አድርገዋል። የዝነኛው ጥላሁን ገሰሰ ወደፊት በሉለት ይለይለት የተሰኘው ወኔ ቀስቃሽ ዜማው የዚያን ጊዜ የማይረሳ ትዝታ ነው። ስለዚህ ተቀነባበረ ግብረ ኃይሎች ዘመቻ ለአገር ፍቅር የተከፈለ መስዋዕትነት በኮሎኔል ስቲፋኖስ ገብረ መስቀል ከገጽ 242 እስከ 247 ዝርዝሩን መመልከት ይቻላል። እኔ ከአጥቂው ጦር ጋር ስላልተሰለፍኩ የውጊያ ታሪኩን ለማያያዝ ብቻ በጥቅል ያቀረብኩት ነው። አስመራ ከሻዕቢያ ከበባ ተላቀቀ፣ ከረንም ተያዘ። በ1971 ዓመተ ምህረት ዳር ወር ጀምሮ አስመራና ምጽዋን ከጠላት ከፊል ከበባ ሙሉ በሙሉ ነፃ ለማድረግ የወገን ጦር ከፍተኛ ውጊያ አድርጓል። በተከታታይም ሙሉውን ኤርትራን ከሻቢያ ነፃ ለማድረግ ዘመቻው እስከ ሰሜን የኢትዮጵያ ጠረፍ ድረስ ቀጥሏል። አፈጻጸሙም ጠቅለል ባለ መልኩ እንደሚከተለው ነበር። በሻቢያ እጅ የነበሩትን ከረን አፋበት ናቅፋና አልጌናን ለመያዝ ከላይ የተገለጸው የመጀመሪያው ምዕራፍ የግብረ ኃይሎች ከፊል ዘመቻ እንደተጠናቀቀ በአስመራና በባሬንቱ መልሶ መቋቋምና መደራጀት ተጀመረ። ቀደም ባለው በግብረ ኃይሎች ውጊያ ጊዜ በጀነራል አበራ አበበ የተመራው የምጽዋው 505ኛ ግብረ ኃይል ምጽዋ ወደብ ጠርዝ ላይ በጨዋማውና 45 ዲግሪ በላይ በሆነው ሐሩር የበረሃ መሬት መሽጎ የነበረውን ሻዕቢያን በድንገተኛ በእግረኛና በሜካናይዝድ ማጥቃት ጥሶ የአስመራን መንገድ ባስከፍትም ሻዕቢያን ከወደቡ አርቆት ነበረ። ለአንድ ዓመት ያህል ተዘግቶ የነበረውን አውሮፕላን ማረፊያ መጠቀም ተችሎ ለተከታዩ ውጊያ ትጥቅና ስንቅ በአውሮፕላን ጭምር ተልኮለት ከአሰብም በመርከብ ተጨምሮለት መጠናከር ችሎ ነበረ። በሊቀመንበሩ የሚመራው የአብዮታዊ ዘመቻ መምሪያ ማዘዣውን ከመቀሌ አስመራ አዛወረ። በብርጋዴር ጀነራል መርዕድ ንጉሴ የሚታዘዘው አስመራን ሲከላከል የቆየውና የኔም የዚህ ጽሑፍ አቅራቢ ጦር 83ኛ ብርጌድ አካል የሆነበት 606ኛ ግብረ ኃይል መከላከያውን በጀግናው ኮሎኔል ካሳ ገብረ ማርያም ለተመራው 603ኛ ግብረ ኃይል አስረክቦ ለተከታዩ ማጥቃት ዝግጅት ከመከላከል ወረዳ ወጣ። በተመረጠለትም ወደ አስመራ ከተማ ምዕራብ ተሰበሰበ። ቀጥሎም በሁለት ንዑስ ግብረ ኃይሎች ተከፍሎ በአጋዥ መሳሪያዎች ተጠናክሮ የአዛዦች አዲስ ድልደላ ተደርጎ ተዋቀረ። ከአስመራ ከተማ ሰሜን የከረንና የምጽዋን መንገድ ዘግቶ የቆየውን የሻዕቢያን ጦር ለማስለቀቅና ወደ ከረንና ከዚያም አልፎ ወደ ሰሜን ማጥቃቱን ለማስፋፋት በአዲሱ መዋቅር ለማጥቃቱ ዝግጅት ያልተቋረጠ የሁለት ወር ልምምድ አደረግን። የጦሩ ማመዳደብ ከታች እንደሚከተለው ነበር። 606ኛ ሀ ንዑስ ግብረ ኃይል 3 ብርጌዶች 12ኛ 18ኛ 3ኛ ፓራ ኮማንዶ መድፎችና ታንኮች ተጨምረውለት በሜጀር ጀነራል ሁሴን አህመድ አዛዥነት በኔ ምክትል አዛዥነት የ606ኛ ለንዑስ ግብረ ኃይል ተመሳሳይ ብርጌዶችን ይዞ በብርጋዴር ጀነራል ተስፉ ሀብተ ማርያም የኢትዮጵያ ጀግና ሜዳሊያ ተሸላሚ አዛዥነት በአጠቃላይ በብርጋዴር ጀነራል መርዕድ ንጉሴ በላይ አዛዥነት በብርጋዴር ጀነራል ውበቱ ጸጋዬ የዘመቻ ኃላፊነት ለምምዱ ቀጠለና የመጨረሻ የማጥቃት ዝግጅቱን ሌተናል ጀነራል ተስፋዬ ገብረ ኪዳን የደርጉ የመከላከያ ኮሚቴ መሪና ለዘመቻ ኃላፊው ብርጋዴር ጀነራል ገብረ ክርስቶስ ቡሊያስ ጎበኘን። ምጽዋና ባሬንቱ ላይ ተመሳሳይ ዝግጅትና ልምምድ ተደረገ። አጥቂና ተከላካይ ክፍሎች ተለይተው በተለይ ባሬንቱ ላይ 601ኛና 602ኛ ግብረ ኃይሎች ተጣምረው 608ኛ ግብረ ኃይል ተቋቁሞ ሜጀር ጀነራል አስራት ብሩ አዛዥ ሆኑ። ሜጀር ጀነራል ረጋሳ ጂማ ወደ መቀሌ ተዛውረው የ604ኛ ግብረ ኃይል አዛዥ ብርጋዴር ጀነራል ታሪኩ አይኔ ከአስመራ መከላከል ግንባር የወጣው የ7ኛ ክፍለ ጦር አዛዥ ሆኖ አስመራ የነበረውን መምሪያ ወደ ጎንደር አዛውሮ እስከ ሁመራና ተሰነ ያለውን ቀጠና መምራት ጀመረ። ዳር 12 1971 ዓመተ ምህረት ንጋት ላይ 608ኛ ግብረ ኃይል ከባሬንቱ አቆርዳት ወደ ከረን፣ 606ኛ ግብረ ኃይል ከአስመራ ወደ ከረን፣ 605ኛ ግብረ ኃይል ከምጽዋ ወደ አስመራ የጠላትን መከላከያ ጥሰው ለማለፍ በልዩ ልዩ ከባድ መድፎችና አየር ኃይል ተዋጊዎች ታግዘው ማጥቃታቸውን ጀመሩ። የአስመራ ማለትም የኛ ግንባር የሆነው 606ኛ ግብረ ኃይል 606ኛ ሀ ንዑስ ግብረ ኃይል 12ኛ 18ኛና 3ኛ ፓራ ኮማንዶ ብርጌዶችን ያዘው ግንባር ቀዳሚና አጥቂ 606ኛ ለንዑስ ግብረ ኃይል ተጠባባቂነት በመድፍና በዝናኛው አየር ኃይላችን በተረዳ የጎህ ማጥቃት ዘመቻ በእቅዱ መሰረት ያስመራ ከረን ግንባር የጠላት ምሽግ በብርጋዴር ጀነራል እርቂሁን ባይሳ በሚታዘዘው ነባሩ 12ኛ ብርጌድና በሌተናል ኮሎኔል በቀለ ኃይሌ በሚታዘዘው 18ኛ ብርጌድ ጦር የግንባር አጥቂነት የሻዕቢያ መከላከል ተሰበረ ጠላት ወደ ኤላበረት ሸሸ ብዙ መስዋዕትነት ተከፈለ ብዙ የሻዕቢያ ተዋጊዎች ምሽግ ውስጥ እንዳሉ ተማረኩ ጉዟችንም በተከታዩ ቀን ወደ ከረን ቀጠለ በዚህ ሁለት የ606ኛ ግብረ ኃይል ዋና አዛዥ ብርጋዴር ጀነራል መርዕድ ንጉሴ ከሶቪየት አማካሪያቸው ኮሎኔል ኤድዋርድ ጋር በአነስተኛ ሄሊኮፕተር ጦሩ ወደ ከረን የሚያልፍበትን መንገድና የጠላትን ሁኔታ ሲቃኙ በበረራው ላይ እንዳሉ አማካሪው ኮሎኔል ኤድዋርድ በጠላት በተተኮሰ ጥይት ተመተው ሞቱ ጀነራል መርዕድ ንጉሴ ተረፉ እኚህ የሶቪየት ኮሎኔል ከአንድ ዓመት በላይ ከሻዕቢያ በ5 ኪሎ ሜትር ርቀት አስመራን በተከላከልንበት ጊዜ ከኛ ጋር ተከላካይ ብርጌዶች ጋር ሳይለዩ ከፍተኛ አስተዋጽኦ ያደረጉ መኮንን ስለነበሩ በሰራዊቱ ታሪክ የሚታወሱ ናቸው የማሳደዱ ውጊያ ወደ ከረን ቀጥሎ ኤላ በርድ ላይ ተገታ በዚህ ጠባብ በተራራ የተከበበች ሸለቆ ሻዕቢያ ከኛ በበለጠ የሚያውቀው አካባቢ ተጠናክሮና መከላከያ ይዞ ጠብቆን ብዛት ያለው የወገን ጦር ታንክና ተሽከርካሪ በዚህ አነስተኛ ሸለቆ ተከማሽቶ የሞት የሽረት ውጊያ ለሁለት ቀናት ተደረገ ግንባር ቀዳሚ የነበረው ጦራችን ከፊሉ ይዞታውን ለቆ ለከፍተኛ አደጋ ተጋልጠን በነበረበት በዚያን አስቸጋሪ ወቅት ተጠባባቂ የነበረውና በጀግናው ብርጋዴር ጀነራል ተስፋዬ ሀብተ ማርያም የሚታዘዘው 606ኛ ለና ሌላም ኃይል ከአስመራ ደርሶልን መልሰን በመቋቋም በተጨማሪም ከኛ ሰሜን ምዕራብ ከባሬንቱ የተነሳው በሜጀር ጀነራል አስራት ብሩ የተመራው የወገን 608ኛ ግብረ ኃይል ያጋጠመውን ከፍተኛ ውጊያ ጥሶ በቅድሚያ ወደ ከረን ስለተቃረበ ሻዕቢያ ሌላ ወደ ሳህልና ፋቤት የሚያልፍበት መንገድ ስላልነበረው ከኤላ በርድ ለቆና ሸሽቶ ከረን በወገን ጦር ከመያዙ በፊት አልፎ አንሳባን ወንዝ ተሻግሮ መሳህሊት ግንባር መከላከያ ያዘ ለብዙ ዓመታት በሻዕቢያ እጅ የቆየው የከረን ከተማም ከአቆርዳትና ከአስመራ በተነሱት ሁለቱ 608ኛና 606 ግብረ ኃይሎች ህብረት ተያዘ ከከረን የተነሳው 608ኛው ግብረ ኃይል ወደ ከረን ባይቃረብ ኖሮ ተጠባባቂ ኃይል ቢደርስልንም በኤላ በርድ ጠባብ ሸለቆ ለሁለት ቀን ካደረግነው የሞት ሽረት ውጊያ ለመትረፍ እድላችን በጣም ውስን ነበረ በኤላ በርድ ሸለቆ ውጊያና ትንቅንቅ የተከፈለው መስዋዕትነት ራሱን የቻለ መጽሐፍ ይወጣዋል በአጠቃላይ እዝና ቁጥጥራችን እስከ መፍረስ ደርሶ አብረን የነበርነው አዛዦች ለምሳሌ እኔና ኮሎኔል ሁሴን አዛዥና ምክትል እንዲሁም የዘመቻ ኃላፊው ሻለቃ ጌትነት አለባቸው አብረን ጦሩን በመቆጣጠርና በማዋጋት ላይ ያለን በውጊያ ትርምስና መመሳቀል በየፊናችን ተለያይተናል አስተባባሪና አዛዥ መሆናችን ቀርቶ በየግላችን በተራራና በሸለቆ ካገኘነው ጦር ጋር ተጠግተን ራሳችንን አድነናል ዋናው አዛዥ ጀነራል መርዕድም እንዲህ ነበሩ ተጠባባቂ ጦር ደርሶልን ከጠፋንበት እንደገና ለመገናኘትና ለመቋቋም ችለናል የዚህ አይነቱ በጠላት ተጽኖ ከቁጥጥር ውጪ መሆን በተከታዩ ዓመታት በሰሜንና በተለያዩ ግዛቶችና ግንባር በተደረጉት ውጊያዎች ሁላችንም ከአንዴም ሁለቴና ሶስቴም ከዚያም በላይ ደርሶብናል የተወሰነን ብንተርፍም ብዙዎቹ ጓደኞቻችን ተሰውተው የትም ቀርተዋል ስለ ኤላ በርድ ውጊያ የኔ አቀራረብ ከመጽሐፍ ይዘት ብዛት አንጻር በጥቅል የተገለጠ ነው ዝርዝሩን ከጀነራል ተስፋይ ሀብተ ማርያም መጽሐፍ የጦር ሜዳ ውሎ ከገጽ 237 ጀምሮ እንደዚሁም ኮሎኔል ስቲፋኖስ ገብረ መስቀል በወቅቱ የሰሜን እዝ ምክትል አዛዥ ለአገር ፍቅር የተከፈለ መስዋዕትነት ከገጽ 247 እስከ 263 መመልከት ይቻላል። በተጨማሪም ሁሉም ነገር ወደ ጦር ግንባር በሚል ርዕስ ብርጋዴር ጀነራል ውበቱ ጸጋዬ ባቀረበው ጽሑፍ ውስጥ ከገጽ 142 እስከ 149 ተገልጿል። በዚህ የውጊያ ገለጻ ብርጋዴር ጀነራል ውበቱ እንደገለጸው በመጀመሪያ ከአዲ ተክሌዛ ተነቃንቆ በኢላበርድ በጠባብ ሸለቆ ውስጥ ከፍተኛ ውጊያ የገጠመው ግንባር ቀዳሚ ሆኖ የተነቃነቀው 18ኛ ብርጌድ ብቻ ሳይሆን በሜጀር ጀነራል ሁሴን አህመድ ዋናና በኔዚ ጽሑፍ አቅራቢ ምክትል አዛዥነት ይታዘዝ የነበረው 506ኛ ሃንኡስ ግብረ ኃይልና 3ቱ እግረኛ ብርጌዶች ታንክና መድፈኛ ሻለቆችንና የኛንም ቀዳሚ ማዘዣ አጠቃሎ ተነቃንቋል። የኛም ወደ ኤላበርድ ንቅናቄ በማግስቱ ሳይሆን በመጀመሪያው ቀን ከ18ኛው ብርጌድ ጋር በህዳር 14 1971 ዓመተ ምህረት ምሽት ላይ ነበረ። በምሽት ወደ ኤላበርድ ንቅናቄ ዋና ምክንያት የነበረው ከጦሩ ዋና አዛዥ ከጀነራል መርዕድ ንጉሴና ከኛም ፈቃድ ውጪ በሶቪየት አማካሪዎችና በመከላከያ ሚኒስቴር የዘመቻ ኃላፊ በነበረው በኮሎኔል ገብረ ክርስቶስ ቡሊ ግፊትና ተጽዕኖ ጭምር ነበረ። ከላይ በገለጽኩት የ506ኛ ግብረ ኃይል ምክትል አዛዥ የኮሎኔል ስቲፋኖስ መጽሐፍ በተለይ በገጽ 252 ላይ በተገቢው መልክ አብራርተውታል። ገለጻው እግረ መንገዱንም በዚያን ጊዜ በሀገራችን ይደረጉ የነበሩት ዘመቻዎች ምን ያህል የሶቪየት አማካሪ ጀነራሎች ጣልቃ ገብነትና በእኛ አዛዦች ላይ የነበረውን ተጽዕኖና አስገዳጅነት ያሳያል። ተመሳሳይ ሁኔታዎች በብዙ ግንባሮች ተፈጽመዋል። አብዛኛው ለድል ሳይሆን የወገን ጦርን ለውድቀት ሄዳረጉ ነበሩ። ኤላበርድ ከተያዘና ሻቢያም ካፈገፈገ በኋላ ጉዞው ቀጥሎ የኛ 506ኛ ግብረ ኃይል ተጠቃሎ ከረን ገባ። ከአቆርዳት ከተነሳው 608ኛ ግብረ ኃይል ጋርም ተገናኘ። በሜጀር ጀነራል አበራ አበበ የተመራውና ከምጽዋ የተነሳው 505ኛ ኮር የዶጋሌና አካባቢ የጠላት ምሽግ ሰብሮና የአስመራ ምጽዋን መንገድ ነፃ አድርጎ አስመራ ደረሰ። የምጽዋና የከረን መንገድ በመከፈታቸው አስመራም በሁለት አቅጣጫ ከሻቢያ ከበባ ነፃ ሆነ። 505ኛ ግብረ ኃይል አስመራ በገባበት ዕለት ህዳር 13 ቀን 1971 ዓመተ ምህረት የምስራቹን ለማብሰር ያስመራ ህዝብ ለሊቱን በጭፈራና በሆታ አክብሮ አደረ። በዚህን ወቅት እኛ በከረን መንገድ ከሻቢያ ጋር በመፋለም የነበርነው የደስታ ቶክስ መሆኑን እስካወቅን ድረስ ለቀነው የመጣነው አስመራ በሻቢያ የተወረረ መስሎን ነበረ። ስለዚህ ውጊያ ከአስመራ ጀምሮ የነበረውን የማጥቃት ሂደት ሌሎችንም ማለትም ያቆርዳትና ምጽዋን ግንባር ጨምሮ ሊቀመንበር መንግስቱ ኃይለ ማርያም ትግላችን ቅጽ 2 በተሰኘው መጽሐፋቸው በምዕራፍ 43 ከገጽ 258 እስከ 267 በውጊያው ጊዜ ውጭ ሀገር ነበርኩኝ ስመለስ በተገለጸልኝ መሰረት ብለው በቦታው ላይ ከነበርነው ባልተናነሰ እንዲያውም አንዳንዶች ከጻፉት በተሻለ አገላለጽ አቅርበውታል። እንዲሁም ስለዚሁ ዘመቻ ሜጀር ጀነራል ሁሴን መስዋዕትነትና ጽናት በተሰኘው መጽሐፋቸው ከገጽ 115 እስከ 116 የአስመራን ከተማ ሰሜናዊ ግንባር የሻቢያ ከበባ በወገን ጦር ተሰብሮ ጉዞ ወደ ከረን ሲቀጥል የቀዳሚ አጥቂው ጦር 506ኛ ሃንኡስ ግብረ ኃይል ዋና አዛዥ ሆኖ ባልተብራራ መልኩ ባጭር ጽፎታል። መልሶ መቋቋምና ተከታዩ ማጥቃት ከተለያየ አቅጣጫ ከረን የደረሰው የወገን ጦር በአዲስ መልክ ተዋቀረ። ተከላካይና አጥቂ ጦርም ተለይቶ የአዛዦች ልውውጥና ድልድልም ተደረገ። በዚህ መሰረት 608ኛ ግብረ ኃይል ሃናለ ተብሎ በሁለት ተከፍሎ አጥቂና ሌላው ጦር የከረና አካባቢ ተከላካይ ሆኖ ተመደበ። በአዲሱ ድልድል መሰረት ብርጋዴር ጀነራል መርዕድ ንጉሴና ሜጀር ጀነራል ሁሴን አህመድ ወደ አስመራ ለሌላ ግዳጅ ተመለሱ። ብርጋዴር ጀነራል አስራት ብሩ 608ኛ ግብረ ኃይል አዛዥ ከመቀሌ ተዛውሮ የመጣው ሜጀር ጀነራል ቁምላቸው ደጀኔ የ608ኛ ሃን ንዑስ ግብረ ኃይል አዛዥ ኮሎኔል ውበቱ ጸጋይ ምክትል ሲሆኑ እኔ ዘመቻ መኮንን ሆንኩኝ። በተጨማሪም ኮሎኔል ይልማ ግዛው የ608ኛ ለንዑስ ግብረ ኃይል ኮሎኔል ተስፋይ ሀብተ ማርያም የከረን ተከላካይ ጦር አዛዥ ሆነው ተመደቡ። በምጽዋ ግንባርም ተመሳሳይ መልሶ መቋቋም ከተደረገ በኋላ ከከረንና ከምጽዋ በመነሳት በሁለት አቅጣጫ ቀሪውን የሻዕቢያ ይዞታ ማለትም አፋቤት ናቅፋና አልጌና ነጻ ለማድረግ ጦሩ ጉዞውና ውጊያ ጀመረ። ከከረን የተነሳው የኛ 608ኛ ኮር 3ኛ ክፍለ ጦር ቀዳሚና ተከታይ ሆነን ብዙም ከከረን ሳንርቅ አንሰባን ተሻግረን መሳሊት ግንባር የመሸገውን ሻዕቢያን ለማስለቀቅ የሁለት ጦር ግዜ ተደጋጋሚ ውጊያ በማድረግ ቆየን። በሜጀር ጀነራል አበራ የተመራውና ከምጽዋ የተነሳው 505ኛ ግብረ ኃይል በሁለት ተከፍሎ በብርጋዴር ጀነራል ደሳለኝ አበበ የተመራውና በቅርብ ከምስራቅ የደረሰው 10ኛ ክፍለ ጦር ወደ ማአሚዶና አፋቤት ሌላው በሜጀር ጀነራል አበራ አበበ የተመራው ደግሞ ጉዞውን ወደ አልጌና ቀጠለ። 10ኛ ክፍለ ጦር ማአሚዶ ላይ በጠላት ተገቶ ጉዳት ደረሰበት። በሜጀር ጀነራል አበራ አበበ የተመራው አልጌና ከዚያም አልፎ ሰሜኑ ወሰናችን ቃሮራ አካባቢ ደረሰ። ሆኖም አልጌና ተራራዎች ላይ መሸገውን ጠላት ሊያስለቅቅ ስላልቻለ የመከላከያ ቦታ ይዞ ለብዙ አመታት እዚያው ቆየ። ሻዕቢያ አልጌና በከፊልም ቢሆን ስለተያዘበትና የወገን ጦር በማአሚዶ በኩል ወደ አፋቤት ስለተቃረበ በከረን ግንባርም መሳሃሊት ላይ የኛ 608ኛ ግብረ ኃይል ማጥቃት ስለጠነከረበት ለቆ ወደ ናቅፋ ፈገፈገ። አፋቤትንም ለቀቀ። በናቅፋ ተራራዎች ላይ በመመሸግ መከላከያውን አጠናከረ። ሁለት ቦታዎች ማለትም አልጌናና ናቅፋ ከዚያን ጊዜ ጀምሮ እስከ መጨረሻው ብዙ መስዋዕትነት የተከፈለበት የወገንና የሻዕቢያ መፋለሚያና መፋጠጫ ግንባሮች ሆነው ቆዩ። በጥሮር 1971 ዓመተ ምህረት አጋማሽ ላይ 608ኛ ግብረ ኃይል የ608ኛ ለግብረ ኃይል የ608ኛ ለንዑስ ግብረ ኃይል 3ኛ ክፍለ ጦርን በማስቀደም የኛን ንዑስ ግብረ ኃይል በማስከተል ከመሳሃሊት ግንባር ያፈገፈገውን ሻዕቢያን ተከትለን በማሳደድ ወደ አፋቤትና ናቅፋ ጉዞ ቀጠልን። በሜጀር ጀነራል ቁምላቸው ደጀኔና በኔ ዘመቻ ኃላፊነት የተመራው ንዑስ ግብረ ኃይል ለጊዜው አፋቤት ላይ የኋላ ደጀን ሆነን ቆይተናል። ለረጅም ጊዜ በሻዕቢያ ቁጥጥር ስር የቆየውን ህዝቡንና ከተማውን መልሶ ለማቋቋም ለአጭር ጊዜም ቢሆን ጥረት አድርገናል። በአንጻሩም ንዑስ ግብረ ኃይል በኮሎኔል በኋላም ብርጋዴር ጀነራል ይልማ ግዛው የተመራው 3ኛ ክፍለ ጦር ጉዞውን ወደ ናቅፋ በመቀጠል መዳረሻው ላይ በጠላት መከላከልና መልሶ ማጥቃት ተገታ። በዚህ ምክንያት ተጠናክሮ ወደፊት ለመቀጠል አፋቤት ዘግይቶ የነበረው የኛ ንዑስ ግብረ ኃይል የአፋቤት ይዞታው ከከረን ለተላከ ሌላ ጦር አስረክበን ናቅፋ አካባቢ ደረስን። ከሽሬ ጀምሮ የግብረ ኃይሉ ዘመቻ መኮንን የነበረው ሌተናል ኮሎኔል ረታ መንክር ተሰዋ። በመተኩ ብርጋዴር ጀነራል ውበቱ ጸጋይ የ608ኛ ኮር ዘመቻ መኮንን ሆነና በሱ ቦታ እኔ እዚህ ጽሁፍ አቅራቢ ከዘመቻ ኃላፊነቱ በተጨማሪ የ608ኛ ሃንኡስ ግብረ ኃይል ምክትል አዛዥ ሆንኩኝ። ቆየት ብሎም ከአልጌና ተዛውሮ የመጣው ብርጋዴር ጀነራል ካሳዬ ጨመዳ የዘመቻ መኮንን ሆነ። ሁለቱም የ608ኛ ንዑስ ግብረ ኃይሎች በግብረ ኃይሉ አዛዥ በብርጋዴር ጀነራል አስራትና ዘመቻ መኮንኑ በብርጋዴር ጀነራል ውበቱ ጸጋይ አስተባባሪነት ብዙ መስዋዕትነት የተከፈለበት የተደጋገመ ማጥቃት ቢደረግም በከፍተኛና ገዥ መሬት ላይ ተመሰረተውን የሻዕቢያን መከላከያ ሰብሮ ናቅፋል ለመያዝ አልተቻለም በወገንም በጠላትም ከፍተኛ ጉዳት ደረሰ ከናቅፋ ከተማ በስተደቡብ 5 እስከ 10 ኪሎ ሜትር ርቀት በከፍታ ነጥብ 1925 አካባቢ በሁለቱ 608ኛ ንዑስ ግብረ ኃይሎች መከላከያ ወረዳ መስርተን የናቅፋን ከተማ በቅርብ ርቀት ከፊት ለፊታችን ይያየን መድፎችና 608ኛ ግብረ ኃይል ዋና ማዛዣ በስተጀርባ ሸለቆ ውስጥ ቦታ ይዘው ለ6 ወር ያህል ከጥር እስከ ሐምሌ 1971 ዓመተ ምህረት የመከላከል ውጊያ ቀጠለ በተጓዳኝም ጦሩን ከመከላከያ ይዞታው በተራ በማቀያየር በስተኋላ የማጥቃት ዝግጅትና ልምምድ ተደረገ ውድ የሜዳ ትረካ ተከታታዮች የመስክርነት መጽሐፍ ንባባችን ክፍል 25 አብቅቷል በቀጣይ ክፍል 26ን ይዘንላችሁ እንቀርባለን ውድ ቤተሰቦቻችን ቻናላችንን ሰብስክራይብ ላይክ ሼር እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን